تدقو سمراوي ألف بمن قدي بياري كولاي تلوني علوان بدي تلوني علوان بدي نفسي الودا تنمو تكاربا لجينا يا عالم دانيت كريستوس تلونا يسوس تلونا كركم تارك نبالو يمنورا ودا جبس مباسي ورد بلا يتولد بوت داو غندر كبار دار 5 كيلومتر يبيتسب يلا بيتسب ثلاثهنيا لجني كالي بتاش دمو عرفت نوراچو زقطانيا بيتسب ديچ ነው يو يمطوبتن አለስለውሰም ግን ከ10 እና ከ12 አይጥፈክ ትንሽ ብኛ ላይ መጥፍት ማንጋሪ መጥሽ ነበር ከዘመድ ጋር ነው ሪ መጥፍት ይው ለሊያስተምሩኝ ምንም ለመጥ ከዛ እኔ ደሞ ቤተሰቦች ዝቅተኛ ስለሆኑ እነሱ ለመርዳት ከነሱ ትንሽ ጊዜ ቆየሁኝ ከነሱ ወጥቼ ወከሰው ይገብቻለሁ ትምርት የማታ ላይ አስገቡ የማታም ብዙም አይደለም ስለ ቤተሰቦቼን ማስበው እና ሊገበኛል ቻለም ትምርት እዛ ከሰው ቤትም ገብቼ እየተማርኩ ነበር እሱንም አሁን እንትናላለኝም በቃ አልተመቻቸልኝም እስከ 8 ተናልኩና ተውተኝ 8 ሚኒስትሬ ማመጣልኝ አልተመቻቸልኝም ትምርቴ ተውት አቋረጥኩት ማለት ነው ከዛውኝ ለጊዜው ብዙ መከፈል እንትን አይሉም አይከፍሉም እና እኔ ደግሞ ብር ላይ ፈለኩት ቆይቻለሁ የወጣሁበትን ጊዜ አላቀምኩ ቆይቻለሁ ከዛ ከደስ ወጥቼ ወቸለኒ ከመርካቶ እየመጣው ሰራ ነበር ከዛ እሱ ደንቦቹ አላሰረኛል የተወሰኑ ሰራ እሱ የህገ ወጥ ነው ይያሉ አላሰረኛል ከዛ ከልጆች ጋር ሂጄ እንትን ይሄን ማብለቀረቀውን አብሬ እነሱ ጋር ሂጄ ተደራጀ ነበር እሱን ለእንትን ለሽያጭ አይደለም ለሊስትሮ ነው እንጂ አሉ ከዛ እሱን እሺ እስከላማመድ ቆዩ እሺ ጠብቁኝ እና መስላቸው ይያሉ እዛ እንደገና መርካቶ ሂጄ ገዝቼ ቀውን መጣው ሊስትሮን ጀመርኩኝ ከሳደግዮች ወጥቼም በደላላ ነው ሶቪት ይገቁት ስልሳ ብር ነው ስርሳብሪ ከፈለኝ ነበር ስርሳብሪ ከፈለኝ ከዛስን ምንም ከምን አላረጋትም በቃ እሱ ምንም ትንሽም ሆነ ከዛ ተውትቼ ወጣሁ ከነሱ ያው ከነሱ ስወጣ ደላላ ቤት ፍለጋ ሄድኩ ከነሱ እንትን ልስል ማለት ነው ከዛ ቤት ፍለጋ ሲሄድ ድንገት የልጅቷን አገኘ የሆነች ልጅ እንደዚህ ፈላጊ ደባል ማለት ነው እሷን አገኘሁ ከዛ ከሷ ጋር መኖር ጀመርኩ ማለት ነው ከሷ ጋር ብሬ ተከራይቼ ማለት ነው ከዛ ይሄንን ቆሎ ምናምን ጀመርኩ ቆሎን ጀምሬ ስሰራ ከዛም በኋላ እሱንም አላሰረኛሉ እንደገና ሊስትሮ ጀመርኩ
ትግስት ሙሌ ይባላለሁ ስሜ። እሷ ከርክም ታረቀች ትባላለች። አብረን ተከራይተን እንኖር ነበረ በደባል። መጀመሪያ እኔ ተከራይቼ እየኖርኩ እያለ ቤት ኪራይ የሚያጋራኝ ስፈልግ ለደላላ ተናገርኩኝ። የማውቀው ሰው አልነበረም። ከዚያ እሷን አገኘኋት በደላላ። ቀኑ ማለት 2009 ላይ ነው፣ የሂዳር ማርያም መሰለኝ። የማርያም ቀን ነው። ዞሮ የአመት ነበረ። የዚያን የተገናኘን አስገባዋት። እኔ መጀመሪያ ነበር የተከራየሁት። 1500 ብር ነበረ የምንከፍለው። እኔ ከእሷ ማለት የወር ደመወዝተኛ ነኝ። የወር ደመወዝተኛም በሆነ የግልም በሆነ እኔ ይሻላለሁ ከእሷ። እሷ የዚያኔ ቆሎ ትሸጥ ነበረ። ግን እኔ የምሰራበትን ወስዳኛ ሳይተኛ 4 ኪሎ ጋር ፀሐዩ በጣም ያቃጥላል። ጥላ ትዘረጋ ነበር። ጥላው እናንሱ አሏቸው እና በጣም ለፊት ፀሐይ ይመታቸዋል። ከሳሲውም በጣም ፀሐይ ነው። ጠዋት ላይ ጥላ አለ ዛፉ ማለት እና በጣም ያቃጥላል። በስቃይ ውስጥ ነበረ የምሰራው። እሱን እየሰራች እያለ አሰሪም ብለው ከለከሏት። አሰሪም ብለው ሲከለክሏት ሊስትሮ በሊስትሮ ተደራጀ ብለው ወሊስትሮ አደራጅተዋት፣ ሊስትሮ ደግሞ በዛ ላይ እሷ በጣም ትፈራለች እና መጥረግ አችልም ነበረ። ግን የኢትዮጵያ ሕዝብ ደግ ነው። እንደዚህ ነው እያሉ እያሳዩት፣ ጓደኞቿም እያሳዩት፣ ደንበኞቿም ራሳቸው ጫማውን እያሰሩላት እንደነገረችኝ፣ እኔም እረፍት ሲሆን ከሳምንት አንድ ቀን ሂጅ አያታለሁ ያለችበትን ነገር። ከዚያ እንደዚያ እያደረገች ለመደች። ያው ራሴን ከመለመን ብዬ በቃ ጀመርኩት። ከምለምን መስራት ይሻለኛል ብዬ ጀመርኩት። እዛ ጓደኛዬ ማበደረችኝ ለእንትን ልጅቶ ማለት ነው። እሷ ማበደረችኝ ለእሱ ቃቃ ገዛዞ ቀለም ምናምን የሊስትሮ እቃ ገዛዞ፣ ከዛ ጀመርኩት። እሱ ከልጆችም አይነበረ ደግሞ እዛው የሚሰሩ ልጆችም እነሱ ያበረታቱኝ ነበር፣ አይዞሽ ምናምን እያሉ ያሳዩኝ ነበር። እና ቀለም ማሰር ነበር ደግሞ ማሰሩም ደግሞ ራሱ ከአስተምሮቼ ያስተምሩኝ ነበር። እነሱ እያሳዩኝ አንዳንዱ ሲገበኝ አንዳንዱ ደግሞ ሳይገበኝ በቃ እንደዛ እያልኩ ለመድኩት። ከለጉርሻም የማይበቃ ጊዜ አለ። ምክንያቱም የዚያኔ ማለት እኔ ያደረግኩትን ማድረግ እንትን ሰው እንዲያውቀው ሳይሆን ስቃዩን ለመናገር ነው እንጂ እናደረግኩ ለማለት ብዬ አይደለም። እና እየተረዳዳ እንኖራለን። በብዛት ግን የምከፍለው እኔ ነኝ። ከዚያ ያን መኖር ጀመር። እየኖርን እያለ ያው መጨረሻ ላይ እንትን አልኩኝ። እኔ አገባውና ወጣው። አግብቼ ስወጣ ደግሞ ያው ከኔ ጋርም መኖር ጠባብኝ። የተከራየሁት ግን ያው በጣም ይጨንቀኝ ነበር በሰውኛ ማለት እና ያው እንረዳዳለን፣ እንደዋወላለን። ሌላ ቤት ተከራየች ማለት አሁን ያለችበት ይቺ ጠብ ያለች ቆርቆሮ በቆርቆሮ የሆነችው። ግን እሱንም መክፈል አችልም፣ በጣም በስቃይ ነው። እነሱ ያበረታቱኛል፣ አይዞሽ በርቺ፣ እንደዚህ ስንት እንትን በአንቺ እድሜ እንደዚህ እንትን የሚሉ አሉ፣ አንቺ ግን ጎበዝ ነሽ፣ እንደዚህ ጠንክረሽ መስራትሽ አይዞሽ ምናምን እያሉ ያበረታቱኛል። እንግዲህ ሁለት ጥቅም ነው ልጠቀም የመጣሁት። አንደኛ እሷ እህቴንም ማገዝ ነው የሚሆን ያለው። እኔ ካሰራው ገቢ ታገኛለች ማለት ነው። በዚህ ላይ ደግሞ የእኔም ጫማ ይጸዳልኛል፣ ግልጋሎት ታገኛለሁ ማለት ነው። ሲቀጥል ደግሞ በሴት ጎኗ በሴት አቅሟ ስራ ሳትመርጥ ወይ ፎርሟን ምናምን ሳትጠብቅ አነሰ በዛ ብላ ባገኘችው ቦታ ላይ ወይም ደግሞ ለስራ ሰው የምታገኝበት ቦታ ላይ እየተገኘች ይህን ስራ መስራቷ በራሱ ትልቅ ነገር ስለሆነ ይህንን ለማበረታታትም ለማገዝም ጭምር ነው።
እኔ አቅም የለኝም ዝም ብዬ ለለት እንትናቸው ዝም ያን ትንሽ ሲያተረፈችን ካለች የቤት ክራይም ብዙም እንትን ስለምል ስለሚያጠይ ስለምከፍል ማለት ነው አሁን ብዙም አልክላቸው የራሴም ያቀተኝ ነው ማለት ነው እና በፊት ትንሽ ትንሽ ልክላቸው ነበር አሁን ግን ለራሴ ማቅቶኛል በፊት እንደነገረችኝ በፊት ተረዳ ነበር ይሄ ከሰው ቤት እየሰራች ማለት ነው አሁን ግን እንኳን ቤተሰባት እንድትረዳ ለራሷ ማቅቷታል ግን በቃ መተዳደሪያ የላትም ምንም ነገር የሚሄደው አንድ ቀን ሁለት ሰዓትም ሄዳለሁ አንድ ሰዓት ተኩልም እዚህ ተነስ አንድ ሰዓት እዚህ እነሳለሁ እዛ ደግሞ ሁለት ተኩል ምናም ደርሳለሁ ስራ ቦታ ማለት ነው ወይ አንድ ቀን ጾም ባልሆነ ሰዓት የዛ እንትን ላለው እዚ ቁርስ በልቼ እሄዳለሁ በሆነ ሰዓት ደግሞ እዛ ብስኩት በሻይ ምናምን ተጣጣለ በላለሁ ማለት ነው ሌላ ሰው በኖሮ ቁርስ 2 ሰዓት 2 ሰዓት 3 ሰዓት ነው እሷ ግን ቁርስ ራሱ 6 ሰዓት ይበላለች በጣም ምሳ ራሱ 12 ሰዓት መሳ ራሱ በጣም 78 ሰዓት ቆይታት ይበላል በጣም ጎበዝ ናት ስራው ብቻ ታያለች ስራ ላይ በጣም ስራ ላይ ንቁ ናት ማንኛውም ስራ ፈላጊ ሰው አይቶ መማር አለበት በጣም ስራ ላይ ጎበዝ ናት ማንኛውም ስራ አይንቃትም ዲስትሮ እንደሷ ሰይት ሆነ ዲስትሮ መስራት እንደዚህ አይቸም አላቀው ግን እሷን አይዋትና በጣም ስራ ላይ ጎበዝ ናት ከኔ ልቅ በጣም ልዩ ናት በጣም ጎበዝ ናት ስራ ፈላጋት ያለው ልጅ ናት የሚገኝበት የሚገኝበትም ሰዓት አለ አንዳንዴ 100 ብር ማገኛለሁ ጭራሽ ማላገኝበትም ቀን አለ 150 ብር ማገኛለሁ የሚገኝበትም ሰዓት አለ ደግሞ እና ልብስ በፊት በሰልክሬ በፊት ይገዛቸው ናቸው የሰልክሬ በፊት ይገዛቸው ናቸው ገስት ያላከለሰ የራሷን ነገር ምሰራበት አባራ ይቦለለባት ሴት ልጅ ናት በጣም ነው ተሐዝነው በጣም ተሐዝናለች ምክንያቱም እሷ ብቻ ሳይሆን ሁሉም ሰው ያሳዝና እንደዚህ የሚሰሩት በተለይ ሴቶች ማለት በስቃይ ውስጥ ጧት ወጣ ማታ በጨለማ እየገባች መንገዱ ያስፈራል ትራንስፖርትም አትጠቀም አንዳንዴ ሳታገኝ ምትገባበት አለ የሆነ ጊዜ ኦፕራሲ ሆና ከጀርባ ኦፕራሲ ሆነች ኦፕራሲን ከሆነች በኋላ አንድ ቀን ማልተኛች ምክንያቱም ቁርስ ምትበላበት የላትም ዳቦ በሻይም ይሁን ብስኩትም እንጀራም በሽሮ ይሁን ገስታ እንጀራ ዛሬ ስንት ነው 20 ብር ነው ከዚያም በላይ ይሆናል ቤት ኪራይ በጣም ውድ ነው አሁን ላይ ማለት ከዚህ ውጪ ብላት ራሱ ሌላ ቦታ እንድትከራይ ተመረው እንደምችል እኔ እንጃ እግዚአብሔር ይወቀው እና ያንን ኦፕራሲ ሆና ራሱ አንድ ቀን አልተኛች ስትጠርግ ነው አለች ሉስትሩ እኔ በጣም ጨነቀኝና ይጃየዋት ይጀሳያት በጣም አሞኛል እና እንድሳረግ ምጠርግበት በጣም ይስማኛል አለች የካት ነው ኦፕራሲ ተደረገችው በባለው ፈዋመት ነው በዚህ አመት ነው ተደረገችውና የዚያን ቀን አረሳው እና በዚያ ላይ የተማረረች የሚያባረሯትን በጣም ተማረረች በጣም ምታዝ ነው ጾማን ምታድርበትም ሰዓት አለ ሰዓት በላ ሰጥጣም ምታድርበት ሰዓት ምራት ምናምን ቤት ነው የምሰራው ቤት መጥቼ ነው የምሰራው እንጀራ ገዝቼ መጣለሁ ወጥ ከዚህ ሰርቼ ወጥ ሰራለሁ ዛ እንጀራ ወጭ ነው የምገዛው ማህበራዊ ጉዳይ ብዙም እንትን አለን ማለት ወደ ስራ ብቻ ነው የምትመለው ምክንያቱም አንድ ቀን እንትን ካልኩ የቤት ክራይ እንትን ይልብኛል የሚረዳኝም ስለሌለ ግዴታ 5-10 ለቅሜ ነው የቤት ክራይ እንትን ነው እንደውም ሲጎልብኝ ጓደኛዬን እሷ እንደማስቸግረው
ያለሁት እኔ ደግሞ እንደዚህ ሐሳቤን እንጠልኝ ይው ከሌላ ስራ ይዝቅ ብዬ ብሰራ ይሻለኛል ብዬ የዳህቤት ቤተሰብ ነኝ በዛ ላይ ምረዳኝም የለ አማራጭስ የለኝም በቃ አማራጭ ስለሌለኝ ግዴታዬ ነው እንደዚህ መስራት በቃ ካምለም ነው እንደዚህ ሰርቼ ራሴን ባወጣ ብዬ ነው የጀመርኩት ግን አሁን አንተን አሁን ግን ያው መሰናክል እየበዛን አላሰራኝ እያሉ ነው በዛ ላይ ቆሎውንም እንዲስሉኝ እንደገና ደግሞ ሊስትሮንም አሁን ደግሞ እሱንም አንደሰራም እያሉ ነው ከዛ ሲያስነሱኝ ከዛ ሲያስነሱኝ ያው ተስፋ አልቆርጥም ብዬ ነው አሁን ግን እየቆረጠ እንትን እያልኩ ነው በጣም ስለምሰራ ሳለኔ እንተጋገዛለን አግዛታለሁ እንደዚህ ሆንኩ እያለች ትነግረኛለች እኔ ደግሞ አይዞሽ በቃ እስካለው ድረስ እንረዳዳለን ለወደፊት ደግሞ እግዚአብሔር ያቃል እግዚአብሔር ምን እንደሚያመጣልሽ አላቀም አልኳት እግዚአብሔር ያቃል ነቤቴ በመጣቀው ማለት እና ከዛ ከዛሬ አመጀምሮ በጣም ከበፊቱ የባሰ በጣም እየተጨነቀች ነው ምትኖር ምክንያቱም በየቦታው እየፈረሰ ስለሆነ መቀመጥ አልቻለች ከዚህ ካራ ኪሎ ባለፈው አባረሯት ማለት ሲያባረሯት ደውላስ ነግረኝ በጣም አዘንኩኝ አይዞሽ መድኃኒዓለም ያቃል ስላት አሁንስ በጣም መሮኛም በጣም ተጨናንቄ ነው ምኖረው አለች አይዞሽ ባገር ነው የመጣው ግን ምንም አረጋ ይቻለም ለበጎ ነው እግዚአብሔር ምን እንደሚያመጣ አታቂ ምን እንደሚሰጥሽ ነው ያልኳት እሺ በቃ ምናምን ይያልሽ ተጽናናች ያሉስትሮ ሲያባረራት እኔ ራሱ በጣም አዝናለሁም ባይ ሁሉ ይመጣል ያው በመሃል እኔ ታመምኩና ከሥራ ወጣሁ ስወጣ ግን በጣም ተጨነኩ እንደዚህ ሆነ ፈረሰ ምናምን ሲባል አሁን እንዴት አርጌ ነው ማግዛት ይያልኩኝ ይጨንቀኛል ከዛ እግዚአብሔር በሚያቀው እንግዲህ አሁን ላይ ራሱ ምሰራበት ቦታ እየፈራረሰ ነው መንገዱ ሲሰራ መቀመጥ አይቻልም እዚያ ጋር እንዴቱኛ ነው ምኖረው ተለኛለች ግን እኔ እግዚአብሔር ያቃል ነው ማለት ሌላ ምንም እርስ የለኝም ምክንያቱም ብችል ብዙ ነገር ባደርግለት ደስ ይለኛል ግን እኔም አቅሜ ስለማይችል ከሷ ስለምሻል ነው ግን ከሷ በጣም ይሻላል እግዚአብሔር ይመስገን እና በጣም በስቃይ ውስጥ ነው ያለችው መጀመሪያ 4 ኪሎ እንትን ዩኒቨርሲቲ በር ላይ ሰርቻለሁ አሁን ደግሞ አስነስተውኝ እዛ ጥሩታ ሚስተር ጋር ቁጭ ብዬ ነበር ከዛ ላይ ምራሱ ስቀመጥ ምናሉ ለደንነታችን እንፈራለን አሉ ከዛ ደግሞ ወደ ስላሴ ማዶ ተሻግሬ እዛ አሁን እዛ መስራት ጀመርኩ ማለት ነው ያው አላሰራም ብለውኝ አንድ ጊዜም እንደዛው የዛሬ አመት ማለት ነው እንትን ብዬ ነበር እንደዚህ ተጨናንቄ ነበር እና በቃ ትልቅ አራያነት ነው አይደለም ለሌሎች ሴቶች ስራ ለሚመርጡ ወንዶችም ጭምር አራያነትና መማሪያ የሚሆን ነው ስለዚህ በአሁን ሰዓት ራስን ችሎ ወይም ያለውን ቀዳዳ ለማሟላት ኑሮን ለማሸነፍ ወይም ደግሞ ጊዜ ለማሳለፍ የተሻለ ስኪገኝ ድረስ የተገኘውን ስራ እየሰሩ ህይወትን መምራት ራስንም ማገዝ ቤተሰብንም ማገዝ ልጅም ካለ ልጅንም ማገዝ ትልቅ መማሪያ ነው የሚሆነው ማለት ነው በአባባል ወይ በጥቅስ ምናን ብቻ ሳይሆን በስነ ስርዓት አቧራ ወይም ደግሞ ሽታ ቦታ ሳትል እዛ ላይ ተገኝታ ስራ ጫማቸውን ሊያሰሩ የሚችሉትን ሰዎች የምታገኝበትን ቦታ ፈልጋ ስራ መስራት በራሱ ትልቅ አራያነት ነው ሌሎች ባልተገባ በባህልም በእምነትም በማህበራዊ መስተጋብርም በማይገባ ቦታ ላይ በሷ አድሜ ተሰልፈው ሊገኙ ይችላሉ ወይም ደግሞ ስራ ሲሰጣቸው ስራ ሊመርጡ ይችላሉ ነገር ግን እሷ ስራ ሳትመርጥ ለረጅም ጊዜ ነው ይህን ስራ እየሰራች ያለች ስለዚህ ይሄ ራሱ ለሌሎች እህቶች እንዳልኩትም ለወንዶችም ጭምር መማሪያ ነው የሚሆን ያለው ዝቅ ብሎ መስራት ነገ ተነገ ወዲያ ከፍ ከፍ ስለሚያደርግ ማለት ነው ይሄን ያየ ደግሞ ኢትዮጵያ ህዝብ እኔ በማህበረ ቅዱሳን ስም እንለምነው የኢትዮጵያ ህዝብ እርዳታ እንዲያደርጉላት ቢያንስ እንኳን ለራሷ የሆነ ሸቀጣ ሸቀጥ ነገር ተከራይታ እዚያው ተከራይተውላት ሸቀጣ ሸቀጡን እንትን ብለውላት ከፍለውላት
ቢያንስ የስድስት ወርም ሆነ የአራት ወር ከናስ ቤዛው ተገስቶላት የተወሰነ ጊዜ እንሰራበት ከዚያ አራፋን ከፍ እንታረግበት ነገ እሷም ተቀይራኮ ከሷብ ተቻለቱን ትረዳለች ነገ እንደሷ አይነት ይሆኑት እና እኔ እንደዛ ነው ማለት ሰዎች እንደ መስሪያ ቦታ ቢስ እንትን ቢልም ቢያመቻቹልኝ ደስ ይለኛል እና ለነቡ እንትን ሸቀጣ ሸቀጥ ነገር መስራት ፈልጋለሁ አቅሙ ቢኖር ማለት ነው።